ዛሬ በቀጥታ ወደ እግዚአብሔር ቃል አስተምሮት አብረን እንሄዳለን። ጌታ ኢየሱስ ጌታ ነው። ለእግዚአብሔር ቃል ክብር ሁላችንም ከተቀመጥንበት እንቁምና በሮሜ መጽሐፍ ምዕራፍ 11 ላይ ቁጥር 6 ላይ ያለውን ሐሳብ አብረን እናነባለን። ሮሜ ባለፈው ሳምንት እዚህ ጋር ነው ያቆምኩት። ይሄን ሐሳብ ነበር ሞርስ እናገር የነበረው። በዛው ላይ ገንብተን እንቀጥላለን። ሮሜ ምዕራፍ 11 ቁጥር 6 በጸጋ ከሆነ ከሥራ መሆኑ ቀርቷል። ጸጋ ያለበለዚያ ጸጋ መሆኑ ቀርቷል ይላል ጳውሎስ። በጸጋ ከሆነ ከምን መሆኑ ቀርቷል? ከሥራ መሆኑ ቀርቷል። ጸጋ ለዚያማ ጸጋ መሆኑ ቀርቷል ማለት ነው። እግዚአብሔር አምላክ የተባረከው። ስለዚህ የምንኖረው በጸጋ ነው፣ የምናገለግለው በጸጋ ነው። ነገራችን ተጀምሮ እስኪያልቅ ድረስ በአዲስ ኪዳን ውስጥ እኔ ሌላ ነገር አላውቅም። ለእኔና ለእናንተ እየተተወ እኔና እናንተ እንድናደርገው በጉልበት የተሰጠን ነገር ምንም ነገር የለም። ክብር ለኢየሱስ ይሁን። ትልቁ የእግዚአብሔር የአምላካችን አቅርቦት በአዲስ ኪዳን ውስጥ መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 1 ቁጥር 17 18 ላይ ሕግ በሙሴ በኩል ተሰጠን ይልና ጸጋና እውነት ግን በክርስቶስ ሆነ ይላል። እግዚአብሔር አምላክ የተባረከው። ስለዚህ ጸጋ ማለት ሌላ ዶክትሪን አይደለም። ጸጋ ማለት ሌላ የቤተ ክርስቲያን ሕግ አይደለም። ጸጋ ማለት ዛሬ አንዳንዶች የእግዚአብሔርን ቃል ሳያውቁት ሳይረዱት መጽሐፍ ቅዱስ ሲናገር አንዳንዶች ሳያውቁት የመስቀሉ ጠላቶች ሆኑ ይላል። ሳያስቡት የእግዚአብሔር የመስቀሉ ቃል ጠላቶች የሆኑበትን ነገር ነው ዛሬ ከእግዚአብሔር ቃል ጋር እያወጣው እየተናገርኩ ያለሁት። ጸጋ ማለት አንዳንድ ደስ ያለው ሞቅ ያለው ሰባኪ የሚያስተምረው ትምህርት ወይም ደግሞ አንዳንድ እንደው ዝም ብሎ የዘመኑ ኮንታምፕረሪ የሆነ ቤተክርስቲያን ጸጋ ጸጋ ያለ ሰውን ሁሉ ላልተገባ ላልሆነ ነገር አሳልፎ ለመስጠት የሚጠቀምበት አይነት ፈቃድ አይደለም። ጸጋ ክርስቶስ ነው። ሕግ በሙሴ በኩል ተሰጠ፣ ጸጋና እውነት ግን ክርስቶስ ሆነ። ስለዚህ ጸጋና ክርስቶስን መለያየት አይቻል። በአዲስ ኪዳን ውስጥ እንግዲያውስ ከሌላው ኪዳን የተለየ ጉልበትና አቅም ተጨመረልን ብለን የምንለው ሌላ ነገር ስለተሰጠን አይደለም፣ ጸጋ ስለተሰጠን። ዛሬ በአይኔ ፊት ያላችሁት እናንተ በዚህ የዚህ የጸጋው ተካፋዮች ስለሆናችሁ ዛሬ ትላንትና በሄድንበት በተመላለስንበት ትቢያ ሆነን ያልቀረ ነው፣ አመድ ሆነን ያልቀረ ነው፣ በኃጢአትና በበደላችን እዛው የእግዚአብሔር ቁጣ በዝቶብን ያልቀረ ነው። የእግዚአብሔር ጸጋ ከበደላችንና ከኃጢአታችን ስለበዛ ብቻ። ስለዚህ ጳውሎስ ይናገራል። የሚገርም ነገር በጸጋ ከሆነ ግን ከሥራ መሆኑ ቀርቷል። ሥራ አይደለም በእግዚአብሔር ፊት ያቆመ አንድና አንድ ነገር የእግዚአብሔር ጸጋ። ስለዚህ ጸጋ ያለበለዚያማ ጸጋ መሆኑ ቀርቷል። በእግዚአብሔር ፊት ጸጋ ካልሆነ የሚያቆመኝ ጸጋ መሆኑ ቀርቷል፣ ደሞዝ ሆኗል። የስራዬና የጥረቴ የጉልበቴ የትጋቴ ሽልማት ነው እግዚአብሔር እየሰጠኝ። አይደለም፣ አይደለም፣ አይደለም። የእግዚአብሔር ጸጋ ስለበዛልኝ እንጂ። አባትና አምላክ ይህን ጸጋ ዛሬ ምን ፈልጋለን? በዚህ ጸጋ ዛሬ ምን እንታመናለን? በዚህ እውነት ህይወታችንን እናጥለቅልቅ። በዚህ እውነት ህይወታችንን ለውጥ። ተገናኘን ነፍሳችንም ድና ትቅር። አንተንም አምልከህ አመስግነን አውቀንህ በማናውቀው ደረጃ እንድናመሰግንህ እንድናመልክህ እርዳ። በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም አሜን። በዚህ አሁን ባነበብነው ክፍል ባለፈውም ሳምንት የተናገርኩትን ሀሳብ ትንሽ ወደኋላ ሄድ ብዬ እናገራለሁ። በአንድ ቤት ውስጥ መኖር የማይችሉ ሁለት የተለያዩ ነገሮች ናቸው ነው የሚለው ጳውሎስ። ሊትራሊ የሚለው ነገር ጸጋና ህግ ከአንድ ጣራ በታች አብረው መኖር አይችሉም። በአንድ ፐርሰናሊቲ ውስጥ ሁለቱን ማስተናገድ አንችልም። ወይ በህግ ነው የምንኖረው ወይ በጸጋው ነው የምንኖረው። ሚቹዋሊ ኤክስክሉሲቭ ናቸው እነዚህ ሀሳቦች። የማይስማም ውሃና ዘይት ናቸው እነዚህ ሀሳቦች፣ አንድ ላይ የሚሄዱ አይደሉም። እግዚአብሔር አምላክ ቸርነትን ሲያደርግ ለባከነው ወደ ጥፋት መንገድ እየነጎደ ላለው የሰው ልጅ በራሱ ጉልበትና አቅም መዳን እንዳልተቻለው ሲያውቅ አንድ ነገር አደረገ። የእግዚአብሔር ቃል ሲናገር የገዛ ክንዱ መድኃኒትን አበቀለችለት። እግዚአብሔር አምላክ የተባረከ ነው። ያ የገዛ ክንዱ የሚለው የእግዚአብሔር ቃል ክርስቶስ ነው።
በዮሐንስ ወንጌል ላይ ደግሞ ክርስቶስ ምንድነው ተብሎ ሲነገር እሱ ጸጋ በክርስቶስ ሆነ። ስለዚህ በዚህ ምድር ላይ የምንኖርበትን ትልቁን አቅም እግዚአብሔር አምላክ ሰጠን ብለን የምንናገረው ትልቁን ጉልበት ሰጠን ብለን የምንናገረው ጥሩ ድምጽ ስለሰጠኝ መዘመር ስለቻልኩ አይደለም። አግባብቼ ጥቅሶችን አደርድሬ መስበክ ስለቻልኩ አይደለም። ሀብታም ስለሆንኩ አይደለም። ምንም ስለሆንኩ በምንም ጉዳይ በምንም ነገር ኢኩዊት ልታደርጉት የማትችሉት ከመነገር ያለፈ ከመነገር ወይም ከንግግር በላይ የሆነ እግዚአብሔር ለልጆቹ የሰጠውን ትልቅ ነገር ምናልባትም ትንሽ በጣም ትንሹን ብቻ ታፕ ያደረግነው ሪሶርስ ቢኖር የጸጋውን ሪሶርስ። እኔ ድሮ እዚህ ሀገር እንደመጣሁኝ በጣም ከሚገርሙኝ ነገር አገር ቤትም ድሮ ያው በስፖርት በመናምን አክቲቭ ስለነበርኩኝ ብዙ ነገሮች ሩቅ አይደለሁኝም፣ ግን ይገርመኝ ነበር አገር ቤት ማያቸው አንዳንድ ነገሮችን። እና ወደዚህ ሀገር ስመጣ ደግሞ ሞር እየተገረምኩ ያየሁት አንዳንዱ ነገር ጂምናስቲክ፣ ይሄ አክሮባት የሚሰሩ ይሄ አሁን ተጀምሯል ኢትዮጵያ ውስጥ። አሁን የምጠይቅ የምናገረው ነገር ለኢትዮጵያውያን እንግዳ መሆናችን፣ ምክንያቱም ከኢትዮጵያ ድረስ እዚህ መጥተው ዓለምን እያስደምሙ ያሉ ወጣት ልጆች ተነስተዋል። አሁን ኮንትሩክሽኒስቶች ተነስተዋል፣ ሰውነታቸውን እንደ ወረቀት የሚያጣጥፉ ልጆች ተነስተዋል። እኔ ግን ድሮ ሲመስለኝ የሆነ በሰርጀሪ የሆነ አጥንት የጎደላቸው ይመስለኝ ነው። ከወገብ አካባቢ የሆነ ነገር ተነቅሎላቸው ከእጅ አካባቢ እንዲህ ሰው በዚህ ልክ ይተጣጠፋል ብዬ አንዳንዶቻችን ጫማ ለማሰር ችግር ነው። አንዳንዶቻችን በጣም አስፈላጊ ካልሆነ በስተቀር በልከኛ የሆነ ጥፋት ነው የምንታጠፈው። ስለዚህ ብዙ ሰው በቤተክርስቲያን ዛሬ ማሸብሸብ የሚባል ነገር ችግር ነው። ሁሉም ሰው ቀጥ ብሎ ቆሞ እንደውም አንዳንዱ እና የነኝ ስፖርተኞቹን ነገር ስመለከት አንድ የሆነ ነገር በሰርጀሪ ሳይሆንላቸው አልቀርም ብዬ አስብ ነበር። እና እሱ በአእምሮ ላይ እያለ እንዴት እንደሆነ አላውቅም ጋዜጠኛው እነኚህ ስፖርተኞች ወደ ሜዳ እየገቡ እየተጣጠፉ ምናምን ስፖርት ሲያደርጉ ሲሰሩ የሚናገረው ጋዜጠኛ ምን ብሎ ተናገረ? ይዶን ብልይ ባለ በቃ ማመን አትችሉም። እነኚህ ልጆች እንዲህ ባለ ቅልጥፍና፣ እንዲህ ባለ ዴክስቴሪቲ፣ እንደዚህ ባለ በቃ አጃይል በሆነ ማንነት ሲንቀሳቀሱና ሲተጣጠፉ ስታዩ እንደው በጣም የተለየ ነገር ይመስላቸዋል። ግን በጣም የሚገርማችሁ በሰውነታቸው መተጣጠፍ ከሚችሉት 10% ብቻ ነው የተጠቀሙት። 90% አለ ከዚህም በላይ መሆን ይቻላል ብሎ ሲናገር ወይ እኔማ ስንት ፐርሰንቱን ያልተጠቀምኩት ብያለሁ። ስንት ፐርሰንቱን ብዙዎቻችን ወደ ጸጋው ጋር ስንመጣ አንዳንድ የእግዚአብሔር ሰዎች ትልቅ ነገር ሆነ በህይወታቸው ይሄና ያ ነገር ሆነ ብለን ስንል እንደ የሆነ ልዩ ነገር እነሱን ፈርስት ክላስ የእግዚአብሔር መንግስት ሲቲዘንስ እኔና እናንተ ወደኋላ የሆነ ቦታ ላይ አስቀምጠን ሊሆን ይችላል። ጳውሎስ ሲናገር ግን የአንዱ ጌታ የሁሉም ጌታ ነው ለሚጠሩትም ባለጠጋ ነው። ስለዚህ አላወቅ ሆኖ ነው እንጂ የነ ጳውሎስ ለነ ሙሴም በብሉይ ኪዳን ውስጥ ለነ ኤልያስም ያደረገው ጌታ ዛሬ ላንቺም ላንተም ለእያንዳንዳችን አድርጎ፣ ስለዚህ በኪዳን ውስጥ ያደረገውን ነገር ማወቅና መረዳት በጣም በጣም ትልቅ ነገር ነው። እሱ ነው ጳውሎስ የሚናገረው። እንግዲህ ጸጋ ይላል በዚህ በሮሜ ምዕራፍ 11 ላይ በጸጋ ከሆነ ግን ከስራ መሆኑ ቀርቷላ ይልና ጸጋ ያለበለዚያ ጸጋ መሆኑ ቀርቷል ብሎ ይናገራል። ስለዚህ የምንኖረውና የምናደርገውን ነገር ሁሉ የምናደርገው በእግዚአብሔር ጸጋ ነው የሚለውን ሐሳብ በደንብ አጠንክሮ ይሄ ጥቅስ ይናገራል። ስለዚህ ምንድን ነው እያልን ያለ ነው? በሌላ በኩል ወይም በሌላ አነጋገር ይሄን ሐሳብ ለመናገር አንድን ነገር ለማድረግ የእግዚአብሔርን አቅርቦት የእግዚአብሔርን አቅም የእግዚአብሔርን ጉልበት ታፕ ማድረግ ከቻልን እግዚአብሔርን በነገራችን ላይ እንዲገባና ስራን እንዲሰራልን እንድንፈቅድለት ከቻልን በጸጋው እየተመላለስን ነው ማለት ነው። ያንን ቦታ ለእግዚአብሔር ካልሰጠነው ግን እግዚአብሔር ምንድን ነው የሚያደርገው? በእኔና በእናንተ ጥረት፣ በእኔና በእናንተ ጉልበት ነገሮችን ለማቃናት ቀና ደፋ ስንል አውቶማቲካሊ የእግዚአብሔር ህልውና የእግዚአብሔር አብረሆት ከነገሮቻችን ላይ መነሳት ጀምር ማለት ጸጋም ስራም በአንድ ቦታ ላይ መስራት አይችልም። ጸጋን ካስገባን እግዚአብሔርን ካስገባን እግዚአብሔር አምላክ ፉሊ ኃላፊነትን ወስዶ ይንቀሳቀሳል። እኛ ከሰራን ጸጋው ዞር ይላል። ጸጋው ዞር ሲል ደግሞ ጦርነት ነው፣ ግረት ነው፣ ትግል ነው፣ መጨናነቅ ነው፣ መረባበሽ ነው፣ ሰላምን ማጣት ነው፣ መዛም በዚህ መኮንን ነው። ሌላውን ያቺ ሴት ትዝላችኋለች፣ ክርስቶስ ኢየሱስ ሁል ጊዜ በቤታቸው እየመጣ ሲስተናገድ ማርያም ከእግሩ ስር በታች ቁጭ ብላ ጊዜን ትወስድ ነበር። የዲቮሽኑን ጊዜ የህብረቱን ጊዜ ታጣጥመው ነበር።
ያቺ ሴት ግን ምን ታረግ ነበር ይላል እግዚአብሔር ቃል። አው ወዲያና ወዲህ ተል ነበር እና ወዲያና ወዲህ ማለቱ ባልከፋ ወዳና ወዲህ መንቀሳቀሱ ባልከፋ መጥፎ አይደለም። ባይ ዘ ወይ መጽሐፍ ቅዱስ እንደዛ ማገልገልና ጥሩ ነገር ማድረግ ለሰዎች ትክክል አይደለም ይያልም ያስተምር ክፍል አይደለም ያክፍል። ወይም ማርያም ትክክል አድርጋለች ብሎ ሲናገር ማርታ ትክክል አላደረገችም ያለው ሰውን ማስተናገደውና መቀበሉ አይደለም። ትክክል አላደረገችም ብሎ የሚናገረው እግዚአብሔር ቃል ምን ማድረጓን ነው? ማርያም አንድ የሚያስፈልገው ነገር መርጣለች ከሷ ማይወሰድባትም ካለ በኋላ ወደ ማርታ ግን ዞር ብሎ ስለምን ትጨነቂያለሽ? ስለምንስ ትታወቂያለሽ? ነው አላት። ስለዚህ ጌታ አልወደደው ምን ነው? ጭንቀትና ሁከት፣ እያገለገሉ መጨነቅ፣ እየዘመሩ መጨነቅ፣ እየሰበኩ መጨነቅ፣ ወደ እግዚአብሔር ቤት እየመጡ መጨነቅ፣ መታወክ። ምን የሚሉት ነገር ነው? what happened ምንድነው የሆነው ቢባል እዚህ ቦታ ላይ ቃል መጽሐፍ ቅዱስ ነው የሚናገረው፣ ጸጋ ጸጋ ካልሆነማ ከንቱ ነው። ስለዚህ እኔና እናንተ ኑሮ እንድንኖር እግዚአብሔር አምላክ የፈለገው በጸጋው እንጂ በስራ አይደለም። ስለዚህ ስራ ካለ ጸጋው ዞር ይላል፣ ጸጋው ካለ ስራ ዞር ይላል። እኔና እናንተ ኢንጆይ ማድረግ የሚገባልን ህይወት ኢንጆይ ማድረግ ካለብን ፉሊ ለእግዚአብሔር ለአምላካችን አደራ ሰጥተን ለታመነው ጌታ ነፍሳችንን ሰጥተን እኔና እናንተ እጆቻችንን ወርውረን የምናመልክበት ህይወት ነው በአዲስ ኪዳን የተሰጠን። እግዚአብሔር አምላካችን የተባረከው። ማርያም የመረጠችው እሱ። ያቺኛዋ ማርታ ግን በህይወቷ የታወከችበት የተጨነቀችበት በራሷ ጉልበት የምታደርገው ነገር፣ በራሷ ጥረት የምታደርገው ነገር። ስለዚህ ዛሬ እንደ አዲስ ኪዳን ክርስቲያኖች እኔና እናንተን እግዚአብሔር አምላክ ቢረዳን፣ ማርያም ያደረገችው በጣም ጥሩ ነው አይወሰድባትም የተባለው ነገር፣ ግን ማርታም ያደረገችው መጥፎ አይደለም፣ መጥፎ አይደለም። መጥፎነቱ ግን ምንድነው? ሁከትና ጭንቀት። ስለዚህ ሁከትና ጭንቀት ከምንድን ነው የሚመጣው ቢባል ጸጋውን ታፕ ካለማድረግ፣ ጸጋውን ካለመጠቀም የሚመጣ ህይወት ነው። ጌታ ኢየሱስ ጌታ። ሁላችሁ ምን እንደማደርገው የሙሉ ጊዜ አገልጋይ ላትሆኑ ትችላላችሁ። ሁላችሁ ምን እንደማደርገው የእግዚአብሔርን ቃል ለማጥናት ጊዜ መድባችሁ እኔም ማጠፋውን ያህል ጊዜ ላታጠፉ ትችላላችሁ። እኔም ማደርገውን ነገር ሁላችንም ማድረግ የለብን። ነገር ግን አንድ ነገር እርግጥ ነው፣ ሁላችንም ለተጠራንበት ጥሪና ለምናገለግለው ለምንኖረው ኑሮ የተሰጠ የእግዚአብሔር ጸጋ። ስለዚህ ወደ ስራ ቦታ ላይ ስንሄድ የስራ ቦታ ነው ብለን ጸጋውን አጥፍተነው ወደ ወርክስ መግባት የለብንም፣ ወደ ስራ መግባት የለብንም። በስራም ቦታ ላይ ስንሄድ እንደ ሰው እንደ ባለ አእምሮ ሐዋርያው ጳውሎስ ነው የሚናገረው፣ እንደ ሰው ልማድ ብንመላለስም እንደ ሰው ልማድ ግን ምን አናደርግም? አንዋጋም። የእኛ ነገር ለየት ይላል። ክብር ለእግዚአብሔር ለአምላክ ይሁን። የሕክምና ባለሙያዎች ሆነን ሰዎችን ስናናግር ዳያግኖስ እናደርግ ያን ስቴቶስኮፕ ደረታቸው ላይ ተክለን ወይም አፋቸውን ክፈቱ ብለን ታንግሪ ፕሬሰሩን እናስቀምጠን የሰዎችን ውስጠኛውን ነገር ስንመረምር የሰዎችን ሐሳብ ስናወራ ካውንስለሮችንን ከሰዎች ጋር ስንነጋገር ምንድነው ችግራቸውን ስናወጣና ስንወርድ አንድ ነገር ግን እኔና እናንተ እንደ ሰው ልማድ ያንን ነገር ብናደርግም እንደ ሰው ልማድ ያልሆነ አንድ ነገር አለ። ትልቁ ፊዚሽያን ከኛ ጋር ነው። እግዚአብሔር አምላክ የተባረከው። ትልቁ ካውንስለር ከኛ ጋር ነው። ስለዚህ ጸጋውን ታፕ ማድረግ ስትጀምር ጉግል አታደርግም በሽተኛ አስቀምጠህ እዛ ቦታ ላይ። እግዚአብሔር አምላክ የተባረከ። እዛ ቦታ ላይ ሰዎችን ቁጭ አድርገህ የችግራቸውን ነገር እያወቅህ ጉግል አድርገህ አይደለም መድኃኒትን ሰብስክራይብ የምታደርገው። አንድ ነገር አለ፣ እርዳኝ የመንፈስ ቅዱስ ከኔ ጋር ያለ አብሮነቱ የማይለይህ ጌታ እግዚአብሔር አምላክ የተባረከ። ያኔ እንጆይ ነው የምታደርገው ስራህን። ሰኞ ጠዋት ሲሆን ብቻህን አይደለም፣ ከትልቁ ከሜጀሩ ሰርጀን ጋር ከሜጀሩ አገልጋይ ጋር ወክ አድርገህ ያን ነጭ ጋውን ልብስ ለብሰህ ስቴቶስኮፕን አንገት ላይ አንጠልጥለህ ስትገባ ጌታ ከአንተ ጋር እንዳለ ዊዝ ኮንፊደንስ እግዚአብሔር አምላክ የተባረከው። ወደዛ ወደ ጦር ሜዳ ስትሄድ የጦር ሙያተኛ ሆነ ስታገለግል እንደ ሁሉን ነገር እንዳሸነፈ እንደ በረታ አይደለም። ትልቁ ተዋጊ ለኢያሱ እኮ እንደዛ ነው ያለው። ኢያሱ ዘመኑን በሙሉ የኖረው በጦርነት ነው፣ የሚያውቀውም ጦርነት ነው። ሌላ ስራ የለውም፣ ሌላ ፕሮፌሽን አልነበረው። ሙሴ ነው እጁን በእግዚአብሔር ፊት እያነሳ ሳለ ኢያሱ ግን ወደ በረሃው ይወድና ይዋጋል። ኢያሱ እያሸነፈ ነው የሚመጣው። ኤቭሪ ዴይ አሽ ተሸንፎ ማያውቅም፣ አንድም ቀን አልገባውም ለምን እንደሚያሸንፍ። መስሎታል እሱ ጦረኛ ስለሆነ፣ መስሎታል እሱ ተዋጊ ስለሆነ። ያላወቀው ግን ማን ነው በተራራው ላይ እጁን እየዘረጋለት ያለው? ሙሴ ነው። አሁን የሙሴ ሲዝን አበቃና ኢያሱ ወደ ፕሮሚናንስ መጣ። ከኦብስኪሪቲ ከህቡ ሊደርሺፕ ወደ ገሃዱ ሊደርሺፕ ወደሚታወቅበት አደባባይ ሲመጣ እንደ ትናንትና ጦረኛ ሆኖ ሊቀጥል ፈለገ። አሁን መጣለት ጌታ የተመዘዘን ጎራዴ ይዞ በፊት ቆመ። እስኪ ባካቸው አሜን አሜን።
ያሱ ደነገጠ ማን አለው ምክንያቱም የጦር የወታደርነት ኢንስቲንክት አለ በውስጡ ማን አለና ዘራፍ ይፈልገ ሆልድ ኦን ሆልድ ኦን እንደተላንተናው አይደለም ጫማህን አውልቅ የቆምክበት ስፍራ የተቀደሰ የጦር መሪ ሆኜ መጥቻለሁ ስለዚህ ያላወቀው ትላንትና መታሸነፈው ባንተ ብርታት አልነበረም ሳምባዲ ከኔ ጋር አክሰስ ያደረገ ኃይልን እየተቀበለ ነበር አንተ ባደባባይ መታሸነፈው ዛሬ ያ ያላወቀው ጌታ ሊመራህ በፊት ነው ያ ያላወቀው ጌታ ሊመራሽ በፊት ነው ስለዚህ ዛሬ በጸጋ ከኖርን የእግዚአብሔርን ጸጋ አክሰስ ካደረግን የኔና የናንተ ሥራ ሊከተት ይገባል የኔና የናንተ ሥራ ዋነኛነት ልቁ ነገር አድርገን ካሰብን ለፋትና ጥረት ግረት ይሆናል ክርስትና መከራ ነው ችግር ነው ባለፈው ደጋግሜ ተናግሬያለሁ ክርስትና የሚቻል ወይም ደግሞ ከባድ አይደለም ብያችኋለሁ አይደለም ክርስትና ከባድ አይደለም ክርስትና እስከናካቴውም የሚቻል አይደለም ክርስቲና ኡ ከበደኝ የሚባል ነገር ከሆነ ከከበደህ ምን አርገሃል ሞክረሃል ማለት ነው ሞክረሃል የሆነ ነገር ፑሽ ያደረክ ከበደኝ ያልክ ነው ስለዚህ ክርስቲና ከባድ አይደለም ምንድነው የማይቻል ስለዚህ የማይቻል ነገር እየታገል ዘመናችንን በሙሉ በቃ ይሄን የማጣጣር የሽግግር ነገር አናወራ ከዚህ ከማይቻለው ነገር ጋር የሚቻል ጸጋ እግዚአብሔር አምላክ ሰጥቷል ክብር ለእግዚአብሔር ለአምላካችን ይሁን ጆቻችሁን ወዝወዝ አድርጉና እስኪ ይቻላል ብሉ እንደገና ንምጻችሁን ከፍ አድርጉና እስኪ ይቻላል ብሉ እንደገና እግዚአብሔር አምላክ የተባረከው ብዙን ጊዜ ሰዎችን በዚህ በቤተክርስቲያን ውስጥ ባለኛ ግልሎት ብዙ ጊዜ ከሰዎች ጋር እንድጸልይላቸው ሲጠይቁኝ ላንድና ላንድ ነገር ነው ጸልዩኛ ጋይደንስ በቃ ምሪት ላገባ ነው ትምርት ልማር ነው ሰፈር ልቀይር ነው አገር ልቀይር ነው በዚህ ለውጣ ነው በዛ ለውድ ነው ብሎ ጋይዳንስ ይፈልጋሉ ሰዎችና ፍራስትሬሽን አለ ትግል አለ ጦርነት አለ ምንድነው መላው የሚል ነገር አለ ስለዚህ በጣም በጣም አስቸጋሪ ሆነ ላይፍ ነው በዚህ ምድር ላይ በዚህ ኑሮ ስንኖር የሰዎች ትልቁ ፈተናቸውና ትልቁ ችግራቸው አሁን እንዳልኳችሁ በቃ እንዴት ልኑር እንዴት አድርጌ ህይወቴን ላቀላጥፈው እንዴት አድርጌ ህይወቴን ልከው ነው የሚለው ነገር በጣም ትልቅ ችግር ነው ትልቅ ችግር የሆነው ነገሩ ከባድም ስለሆነ ሳይሆን ነገሩ አቻል በመሰረቱ በዚህ ዓለም ሳላችሁ ምን አለባችሁ ነው የሚለው እግዚአብሔር ጋር ድብቅ አይደለም መከራ አለባችሁ ነው ስለዚህ የሰዎች ጥያቄና የሰዎች ሐሳብ ከዚህ አንፃር ትክክለኛ ነው የማይቻል ነገር ነው ስለዚህ የማይቻል የሆነውን ነገር ግን እንድንኖር የተፈለገው በምኑ ነው የእግዚአብሔር ቃል ሲናገር በጸጋው በሥራ አይደለም ስለዚህ የሰዎች ትልቁ ችግር ከዚህ ከጸጋው ጋር ታፕ ማድረግና የእግዚአብሔርን ሐሳብ የእግዚአብሔርን ነገር በህይወታቸው ውስጥ ማንቀሳቀስ አለመቻል ዛሬ በዚህ ቤት ውስጥ እኔ እናገራለሁ ከዚህ ድምጽ በታች ላላችሁ የእግዚአብሔር አምላካችን ጸጋ ይብዛልን እስኪ አሜን አሜን የእግዚአብሔር አምላካችን ጸጋ ይብዛልን ኤፌሶን ምዕራፍ 3 ቁጥር 16 ላይ ባለፈውም ሳምንት ይሄ በውስጠኛው ሰውነት እንድንጠነክር የሚለው እሱን ነው በውስጠኛው ሰውነት መጠንከር ማለት መንፈሳዊ አቅምን ማብዛት የሰው መንፈሳዊ አቅሙ በዛ ተብሎ ሲባል በጸጋው ላይ ትልቅ ጉልበት ሰራ ማለት አክሰስ አደረገው ማለት ነው እግዚአብሔርን ጸጋ ክብር ለእግዚአብሔር ለአምላካችን ነው ይሄንን የእግዚአብሔርን ጸጋ ደግሞ አክሰስ የምናደርገው እኔና እናንተ የእኔና የእናንተን ፋኩልቲ ሪዝኒንግ ሳንጠቀም ስንቀር ነገሬን በቃ ምን ይሆን ይሄ ነገር እንዴት ነው መላው ብለን ተጨንቀን ተጠበን ለሊቱን ከቀን ጋር አጣብቀን ቁጭ ብለን በተጠበብን ልክ አይደለም ህይወት የሚሰማው ህይወት የሚሰምረው ለታመነው ጌታ ራስን በመስጠት እግዚአብሔር አምላክ የተባረከ ነው። ለታመነው ጌታ ራስን መስጠት ማለት ደግሞ በውስጠኛው ሰውነት መጠንከር ማለት ስለዚህ ዲዘርን በማድረግ ተገቢውን ነገር በተገቢው ሰዓት ለማድረግ የእግዚአብሔርን ሐሳብ አክሰስ አድርጎ የማግኘትን ጉልበት የእግዚአብሔርን ልብ የመጨበጥን አቅም ይፈልጋል። ያን የእግዚአብሔርን ሐሳብና የእግዚአብሔርን ልብ የማግኘት ጉልበት ደግሞ ያለው በውስጠኛው ሰውነት በጠነከረ መንፈሳዊ አቅሙ ይበረታል። መንፈሳዊ አቅሙ ይበረታለት ሰው ደግሞ ማን ነው ተብሎ ቢባል ገና ይሄን ትምህርት ስንጀምር የዛሬ 3 ወር 2 ወር አካባቢ የተናገርኳት ጥቅሳለች በዕብራውያን ምዕራፍ 4 ቁጥር 3 እና 4 አካባቢ ላይ ያለ አይደለም እናናየው ዕብራውያን 3
አራት 14 ይቀርታል። ዕብራውያን 5 14 ሶሪ ኖ ኖ ኖ ዕብራውያን 4 3 ያስ 4 3 ምን ይላል? ስራው ዓለም ከተፈጠረ ጊዜ ጀምሮ ምንም እንኳን ቢፈጸምም ይላል። ኢየሱስ ጌታ እስኪ ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሉ እንደገና። ኢየሱስ ጌታ። የእግዚአብሔር ስራ ተጀምሮ የተፈጸመው መቼ ነው ነው የሚለው እግዚአብሔር ቃል? Before the foundation of the earth. ስራው ዓለም ከመፈጠሩ በፊት እግዚአብሔር አምላክ ጨርሶታል። ክብር ለኢየሱስ ይሁን። ማለት እግዚአብሔር አምላክ አንተን ለማዳን አንቺን ለማዳን እኔን ለማዳን እያንዳንዳችንን ለማዳን በሆነ ነገር ቅርቃሉስ ገብተን ደንግጦ ኦ ሶሪ ሶሪ ብሎ የሚጨምርልን ትንሽ ትንሽ ነገር የለም። ገና ከመፈጠራችን የቀደመ እግዚአብሔር አምላክ ያዘጋጀው ነገር አለ። እስኪ ባካችሁ አሜን አሜን። እና አንተ እንኳን ልጅ ስትወልዱ ቤቢ ሻወር ምናምን ያደረግን ቤቢ ወንድ ጾታቸው ለይተን ግርግዳ ቀለም سنቀባ ብዙ እናዘግዝ ብዙ ዝግጅት አድርገን ነው ልጅ የምንቀበለው። እግዚአብሔር እኮ ወደዚህ ዓለም ሲያመጣ ዝግጅቱን ጨርሷል። ዕብራውያን እሱን ነው የሚናገረው። ምንድን ነው የሚለው? ስራው ዓለም ከመፈጠሩ ጀምሮ ምንም እንኳን ቢፈጸም እንግዲህ ይላል ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩኝ። ለብሉይ ኪዳን ሰዎች ነው ከግብጽ ምድር ተነስተው ወደ ከነዓን ምድር ስለሚገቡት ወደ ምን አይገቡም ብዬ ማልኩኝ ነው የሚለው። ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩኝ ይልና እንዳለ እኛስ ያመንን ወደ ዕረፍቱ እንገባለን። እስኪ ባካችሁ አሜን አሜን። ቀንጃችሁን ወዝወዝ አድርጉና እስኪ እኔ አማኝ ነኝ ብሉ እንደገና። ሰማችሁ? ወዝወዝ አድርጉና እስኪ እኔ አማኝ ነኝ ብሉ እንደገና። እነዛ ሰዎች ምን ስላልሆኑ እምነት ስለሌላቸው በቁጣው ማለና እግዚአብሔር አምላክ ወደ ዕረፍት አይገቡም። ሹር ኢናፍ ከግብጽ ምድር የወጣው ሰው በጠቅላላ በምድረ በዳ ላይ ሲቀር ሁለቱ ብቻ ነበሩ የገቡት። ከነዚህ የተማረው ያዲሱ ኪዳን የእግዚአብሔር ቃል ሲያስተምር እኛ ግን ምንድነን ነው የሚለው? ያመንን ስለሆነ ወደ ምን እንገባለን? ወደ ዕረፍቱ እንገባለን። አረ ክብር ለኢየሱስ ይሁን። እንደገና እስኪ ጆቻችሁን ወዞ ዘርጉና እስኪ እኔ አማኝ ነኝ ብሎ እንደገና ኤፌሶን ምዕራፍ 2 ላይ የእግዚአብሔር ቃል ምን ብሎ ይናገራል? እንግዲያው ጸጋው በእምነት አድኖሃል። ጸጋው ያዳነህ በምንድነው? በእምነት ነው። ይሄ እምነት ደግሞ ወደ ዕረፍት ነው የሚያስገባ። ፍራስትሬሽን የለውም። የሚያምሰው ፍራስትሬት አረ ፍራስትሬሽን ካለ ቀደም እንዳልነው ማርያም ማን ነው ማርታ የምትጨናነቅ ከሆነ ያገለገለች በውስጧ ፍራስትሬሽን አለ። ፍራስትሬሽን ካለ ምን የለም? ጸጋው የለም። በሌላ አነጋገር እምነት የለም። በሌላ አነጋገር ከእግዚአብሔር ጋር ሁካፕ ያደረገ መንፈስ የለም። ፍራስትሬሽን በራሳችን ተጠምደን ስንኖር የምናመጣው። ሺ ሚሊዮን ሊከብ ይችላል። ጦርነት በፊት ሊደረደር ይችላል። ሺ ቢሆን ጠላቴ ዙሪያዬን ቢከበኝ እር ቢሆን መከራ እኔ ምን ቸገረኝ የማመልከው አምላክ እሱ ከኔ ጋር ነው ብሎ እኮ ሰው የሚዘምረው። እኔና እናንተን ለማዘለል ለማለት አይደለም፣ እውነተኛ ታሪክ ነው። የእግዚአብሔርን ጸጋ አክሰስ ካደረክ ሺ አይደለም እልፍ ቢሆን በፊት የተደረደረው ታልፋለህ። አንተ ከረፍት ሆነህ ነው የምትዋጋው። አንተ ከረፍት ሆነህ ነው በእግዚአብሔር ፊት የምትቆመው። እግዚአብሔር አምላክ ለሚያርፍ ለዛ ነፍስ መላ አለው። ስለዚህ ነው ዳዊት በጎልያድ ፊት ቆሞ ምንድን ነው ያለው? እኔ የምዋጋ አይደለሁም በዚህ ጦርነት አለው። የሚዋጋልኝ አንድ ግን አለ፣ ስሙም እግዚአብሔር ይባላል። እግዚአብሔር ተዋጊ ነው አለ። እግዚአብሔር አምላክ የተባረከ ይሁን። እኔ ባሪያው ግን ምስክር ነኝ። እግዚአብሔር አምላክ የተባረከ ይሁን። ዛሬ በውጊያችሁ እግዚአብሔር ይዋጋላችሁ፣ እናንተ ምስክር እንድትሆኑ ጆቻችሁን አንስታችሁ እኔ ተዋጊ አይደለሁም የሚዋጋልኝ እግዚአብሔር አለ ከት ካላችሁ እናንተ ወደ ረፍት ገብታችኋል። እግዚአብሔር ወደ ስራ ገብቶላችኋል። ግን አንተ የምትዋጋ ከሆንክ አንተ ፋይት የምታረግ ከሆንክ እግዚአብሔር እስኪ ሲደክምህ ንገረኝ ነው የሚለው። ጊዜ ወሰድና ፋይት አድርግና እስከ መጨረሻው ሲደክምህ አለውልህ አለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዲዛይን ለማድረግ በውስጠኛው ሰውነት የጠነከረ ያ በውስጠኛው ሰውነት የተነከረው ሰው ደግሞ ራሱ ወደ ዕረፍት ገብቶ እግዚአብሔርን በሰራው ላይ ያነገሰ በኑሮ ላይ ያነገሰ። በህይወታችን ብዙ ጠያቂዎች አሉ፣ ብዙ ችግሮች አሉ፣ የምናልፍባቸው ነገሮች ቀላሎች አሉ። ብዙ በህይወታችን ውስጥ የምንገነባቸው ነገሮች ሀቢትስ ይገነባሉ። ሀቢት ፎርሜሽን ሀቢት ይገነባል። ቡና ለመጠጣት ሀቢት ነው ፎርም የምናረገው። የኤክሰርሳይዝ ሬጅመንቶቻችን ሀቢት ነው ፎርም የሚደረገው። እንዲሁ ዝም ብሎ የሚመጣ ነገር የለም፣ ሀቢት ፎርም ይደረጋል። እንደዛውም ሁሉ ባድ ሀቢትም ፎርም ይደረጋል።
frustration badabi chigroch beto wey belo menesat menenagaget ekan mesababer meworechachet grigdan memtat meferagaget enezi ullu habitosh nacho habit bad habit esun habit telaho eni arfallo anta seleni fawata amen eski bakacho amen amen eni arfallo anta seleni ku malet kechalachu negroch baaynochachu fit within a fraction of a second silo thal ያብየራ አምላክ የሥራት አምላክ ነው ይለዋል አይደል መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 አምላካችን እግዚአብሔር የሁገት አምላክ አይደለም የሥራት አምላክ ነው ይለዋል ስለዚህ እየታወቁ መኖር ኖርማል ነው ለአንዳንድ ሰው ኖርማል ኖርማል ሁከት እንደው ቢዚ መሆን በቀንተ ነው ወር እንደዚህ ሁከት ከትከት ረብሽብሽ ያለ ኖርማል ኖርማል ነው ለአንዳንድ ሰው አንዳንድ ሰው ደግሞ በቃ ኩላስ ከኪምበር ነው የሚሉት ፍረንጆች ረጋ ብሎ ይኖርናል ረጋ ለደከመም አላተረፈም ምላለም አልጎደለበትም ጸጋው ለሁሉም ሰው ከበቂ በላይ ጸጋ ይበቃኛል ያለው ጳውሎስ ይሄ ነገር ስለገባው እግዚአብሔር አምላክ የተባረከው እስኪ ኢየሱስ ጌታው እንደገና ኢየሱስ ጌታ ስለዚህ ዛሬ በዚህ ትምርት አላማ አድርገን ልናደርግ የሚገባውን ትልቅ ነገር ታርጌት ውስጥ አስገብተን የኔና እናንተን ይሄ ረፍት የሚያሳጣው በቃ ለኔ በኔ ከኔ የኔ ምናምን የሚለውን ነገር ይሄ በቃ በራሳችን ዙሪያ የምናረገውን ነገር እሱን አላማ ውስጥ አስገብተን ኖ ስለኔ ደከማል ስለኔ ወጋ ይከፈላል እኔ ስለራሴ በሞት እንኳን ራሴ ላድን የማልችል ምስኪን ሰው ነኝ ስለኔ ፈሰሰ አንድ ንጹህ ደም አለ አሜን ስለኔ የደም ላብ ያላበው በብዙ ጭንቅ ያጣጣረ ደቀቀ ይላል እግዚአብሔር ቃል ሲናገር ደቀቀ መድቀቅ ታቃላችሁ ቁጭ ብላችሁ ምንም ሳትሰሩ ውስጣችሁ አቅም every ounce of your being አቅም ሲያጣ ብሎ ነው የተፈታታበት ነገር ይመስላል አንዳንዴ አቅም አጣችሁ የምትቀመጡበት ደቀቀ ብራዘር አንተ እንድትደቅ አንተ እንድትመከራ እንድትበላ የደም ላብ እስኪያለብ ችግር ውስጥ እንድትገባ የተተወ ህይወት የለም ላንተ ያንን ከባድ መንገድ ሄደ ጌታ አሜን ዋጋ ከፍልህልኛል ብለ በሱ ላይ ስታረክ እምነትህ በውስጥ ይገነባል የሰውን የውስጠኛው ሰውነት ይጠነክራል የውስጠኛው ሰውነት ሲጠነክር ደግሞ ያንተ እምነት አላይቭ ይሆናል እምነትህ ህያው ይሆናል እምነትህ ህያው ሲሆን ደግሞ ከጸጋው ጋር መያያዝ ጀምራለ ቀድም ያልኳችሁን ሐሳብ እንደገና ጸጋው ወይም ጸጋው በእምነት አድኗቸዋል የናንተ እምነት ጸጋውን አክሰስ ማድረግ ይጀምራል ስለዚህ አቅማችንን እንድንገነባ ካስፈለገ ወደ ረፍቱ እንግባ እግዚአብሔር አምላክ ተባረከ ወደ ረፍቱ የምንገባው ደግሞ የእግዚአብሔርን ጸጋ አክናለጅ በማድረግ ነው more frustrated ካደረገን more confused ከሆነን ወደ more confusion ምንድነው ትንሽ ተጨንቃችሁ የሆነሽ ጥግ የሆነሽ ጭንቀትና የሆነ ሁከት የሆነ ቦታ ላይ ደርሰው የሚቆም የቆምላችሁ ሶሽ መኖራችሁ ካላችሁ እናንተ የመጀም በጊነስ ቡክ ትታወቃላችሁ ትንሽ ብቻ መጨነቅ ከጀመራችሁ ይወልዳል ስለ ብዙ ነገር ይሆነሽ ትንሽ ነገር ያስጨንቃችኋል ነገ ደግሞ ሌላ ነገር ትንሽ በዛ ላይ ተመተው ይሆነ ሆዳችሁን ደግሞ ቢያማችሁ እንደው ጭንቀቱ ይሄድና ከካንሰር ጋር ነው የሚያገናኛችሁ ካንሰር ይሆንን ምናምን ነገር መላ የለውም ጭንቀት ከተጀመረ ብሪድ ያደርጋል እኔና እናንተ አእምሯችን ሐሳባችን ልባችን ሁለንተናችን የጭንቀት ፋብሪካ ነው ስለዚህ ወደ ረፍቱ ስንገባ ግን እግዚአብሔርን በነገሮቻችን ላይ ማንቀሳቀስ እንጀምር ኢየሱስ ክርስቶስ ጌታ አሜን እሱ ስለናንተ ያስባልና የሚያስጨንቃችሁ ሁሉ በርሱ ላይ ጣሉ አሜን እስኪ አሜን አሜን ከፈርጉና የሚያስጨንቀኝ ሁሉ ዛሬ ባንተ ላይ ጣላሉ ብሉት እግዚአብሔርን ሃሌሉያ የሚያስጨንቃችሁ ሁሉ በርሱ ላይ ጣሉ ወደ ኋላ ሄደን ትንሽ ባለፈው 3 ወር 2 ወር አካባቢ ድረስ አንድ የተናገርነው ነገር ነበር እስራኤላውያን በባቢሎን ምርኮ ይያሉ ምንድን ነበር ያጋጠማቸው ትዝ ይላችኋል የእግዚአብሔር መንፈስ ለነዚህ ለእስራኤላውያን መንፈሳቸውን አነሳሳና ቤተ መቅደሱን እንዲሰሩ ልባቸው ተነሳሳ በቃ የእግዚአብሔርን ሥራ ለመስራት አሁን ላይ በቃ መንፈሳቸው ተነሳሳ የእግዚአብሔርን ሥራ ለመስራት ሲነሳሱ ግን በጣም የሚገርማችሁ ሌሎች ሰዎች ምንድናቸው the Samaritans ሳምራውያን መጡና እኛም እኮ የምናመልከው ጆሆቫን ነው እግዚአብሔርን ነው እንደናንተው ነው የምናመልከው ስለዚህ ለምን አብረን አንሰራም ብሏል
ከዛ እስራኤላውያን ምን ብለው አሏቸው? በጣም የሚያስገርመው ነገር በዛ ዘመን እነ ነህሚያ አሉ፣ ነህሚያ ጋቨርነር ነው፣ እነ እዝራ አሉ፣ እዝራ ፕሪስት ነው፣ ካህን ነው፣ እነ ሀጌ አሉ፣ ሀጌ ኢዝ ፕሮፌት፣ እነ ዘሩባቤል አሉ፣ አስተዳዳሪዎች ናቸው፣ እነ ኢያሱ አሉ፣ ምንድን ነው ካህን ነው፣ ምን እንትን ነው። ስለዚህ እግዚአብሔር ማልታይ ፋውሴትድ የሆነ ጸጋና ስጦታን አሽጎድጉዷል ቤቱን ለመስራት። እስኪ ባካችሁ አረ ድምጾቻችሁን ከፍ አርጉና እስኪ በነገር ሁሉ ብቻዬን ስላልተውከኝ አመሰግናለሁ። ብርት እግዚአብሔር ብቻሽን አይደለሽም። ሁሉ ጊዜ እርግጠኞች ሁኑ። እግዚአብሔር አምላክ አቅምና ጉልበትን አንቀሳቅሷል በቤተ ክርስቲያን ውስጥ አንተን አንሶ ለመርዳት። ስለዚህ ነህሚያም በራሱ ነው የተነሳው፣ እዝራም በራሱ ነው የተነሳው፣ ምናምን ሁላቸውም በየራሳቸው ተነስተዋል። ነገር ግን ሁላቸውም ተንቀሳቅሶ ሲመጡ ለዚህ ለአንድ ቤት ስራ እንደ አንድ ሰው ሆነው ተነሱ። ጌታ ይመስገን። በዚህ ውስጥ ነው እንግዲህ እነዚህ ለሰማሪታንስ ተነሱና እኛ ምን ሰራለና እኛ እንሰራለን ብሎ ሲናገሩ ነቢያቶች ተቆጡ። ኖ ክብር ለኢየሱስ ይሁን። ካህናቶችም ሪፊውዝ አደረጉ። እነዝራም እጆቻቸውን አበርቱ፣ ለህዝቡ ሙሉ ተናገሩ። ኖ ለእኛና ለእኛ ብቻ እንጂ ለእነሱ አይደለም። እስኪ ባካቸው አሜን አሜን። አንዳንድ ጊዜ በጣም ይሄ ዘ ፓይተን ስፒሪት ይሄ ምንድነው ምንድነው ፓይተን ምንድነው ዘንዶ የዘንዶ መንፈስ አለ፣ የዘንዶ አሰራር አለ። ትላንትና ሔዋንን ነድፎ ነበር አይደል? በኤደን ገነት ውስጥ የራሱን ሐሳብ ኢንጀክት ያደረገባት። በዚህ ዘመን መነደፈን ብዙ ላጠበቅ ይችላል። በዚህ ዘመን በሪሌሽንሺፕ ነው መጥቶ ስትራንግል ያደርጋል አጠገብህ፣ የእግዚአብሔርን ስራ እንዳትሰራ፣ ለእግዚአብሔር ሐሳብ ያለህን ቀናነት። መጽሐፍ ቅዱስ ሲናገር ያ ክፉ መጥቶ ከበጎ ህሊና አግድሏቸው እንደሆነ፣ ከመልካም ህሊና አግድሏቸው እንደሆነ፣ የእግዚአብሔርን ስራ በቅንነት እንዳይሰሩ መጥቶ ተጠምጥሞ በሪሌሽንሺፕ አበላሽቷቸው እንደሆነ ብሎ ነው ጳውሎስ ሄዶ ሊጎበኝ የተነሳው። ስለዚህ በእነዚህ ቀናቶች ያ መንፈስ ዛሬ ይሰራል። በዛ ዘመን የሚያስገርማቸው ነገር መጡና ነው እኛም እኮ እንደናንተ ነው አብረን እናገልግል ሲናገሩ መንፈሳቸው የውስጠኛው መንፈስ ዲዘርቭ እናደረግ ኖ አይሆንም፣ ይሄ ስራ ለእኔና ለእኔ ብቻ ለአንቺና ለአንቺ እንጂ ለአንቺና ለሰይጣን አልተሰጠም። እግዚአብሔር አምላክ የተባረከ። ያንን ማድረግ የሚችል ማን ነው ቢባል ዲዘርንመንት ስፒሪት፣ በልባቸው በክፉና በደግ ነገር መካከል የመለየት የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይለዋል እግዚአብሔር። ያንን ዲዘርን ካደረክ ኖ ትላለህ፣ ካላደረክ ግን እነዚህ ልርዳህ ወድሃለሁ ወድሻለሁ አብረንህነን አብረንሽነን ብለው በሚሉቱ ሰለባ ሆነ ተቀራለህ። ክፉ ነገር በህይወት ሊያጋጥም ይችላል። ከምንም ነገር በላይ በጣም አደገኛ የሆነው በጣም የከፋው ነገር በዓለም ላይ ካሉ ጦርነቶች ሁሉ በላይ የከፋው ጦርነት ፍሬንድሊ ፋየር የሚባለው ነው። ከአብረህ ከተሰለፍክ በጦር ግንባር ላይ አብረህ ከተጠመድክ ሰው አፈሙዙን ወደ አንተ መልሶ የሚተኩስብህ ሰው ከምንም በላይ ከፋ ነው። በኢትዮጵያ ላይ ዛሬ እያስተናገድን ያለነው መከራ እሱ ነው። በአሜሪካ ነገር በዚህ በገልፍ ዋር ጊዜ የቴሮሪስቶች ኢንፊልትሬት አድርገው አስገብተው አንዳንድ ሰዎችን በካምፕ ውስጥ የፈጁት። እዚህ ቴክሳስ ውስጥ አንድ መቶ አለቃ የነበረ በሕክምና ዶክተር የነበረ ሰውዬ ገብቶ እንደዚሁ ቴሮሪስት ሆኖ ቆስሎ የመጡትን ቁስለኞችን የፈጀ ሰው ፍሬንድሊ ፋየር፣ አጠገብህ ባለ ፓይታን ስፒሪት እንዴት አድርገህ ነው ከዚህ ነገር መውጣት የምትችለው ቢባል ማናት እቺ ሴት ማን ነው ይሄ ሰው በማለት አለ ደ ስፒሪት በውስጥ ያለው መንፈስ ዲዘርን ያደርግና ይሄ ስራ ለእኔና ለእኔና ለአንተ አይደለም። እግዚአብሔር አምላክ የተባረከ። ባደ ሳይም ቶከን በዚሁ ንግግር የእግዚአብሔርን ስራ ለመስራት ስንነሳ መንፈስና ወይም ደግሞ ጸጋና ምንድን ነው ያልኳቸው ቅድም ጸጋውና ወርክስ ጸጋውና እንትን በአንድ ላይ ይሰማራል ወይ? ጸጋው ይደክምልሃል፣ ስራ የሚባለው ነገር ጀርባውን ይሰጣል። ወይ ስራ ይተጋና ጸጋ የሚባለው ነገር ጀርባውን ይሰጣል። እኔና እናንተ በዚህ ምድር ላይ ፍሬያማና ውጤታማ መሆን ካለብን አንድና አንድ ነገር ለስራ ወይም ደግሞ ለጥረትና ለግረት ወይም ለመከራ ለጭንቀት ልክ እነዛ እስራኤላውያን እነዛን ሳምራውያን አይገባም እኔና እናንተ ይህን ቤት ልንሰራ አልተፈቀደም ብሎ እንደከለከሉ እኛም ጸጋው በውስጣችን ብድግ ብሎ ስራን እንዲህ ማለት መቻል አለበት። ነገሩ በጸጋውና በጸጋ ብቻ ነው። እግዚአብሔር አምላክ የተባረከ ይሁን። ዳስ ዋይ እነዚህ እኮ በጣም የሚያስገርማችሁ እስራኤላውያን ሄደው ስራውን ሲሰሩ የእግዚአብሔር ቃል ሲናገር ኧረ እስኪ ኢየሱስ ጌታ ነው ብንልኝ ባካችሁ አንድ ጊዜ የእግዚአብሔር ቃል ሲናገር ዘሩባቤል መጣና ይሄንን ስራ ሊሰራ ሲለው ከበደው። ምክንያቱም በሰዎች ልብና በሰዎች አእምሮ ውስጥ እነዚህ ሰዎች በጣም ተቆጥተውና አግሬሲቭ ሆነው ለእግዚአብሔር ስራ እጆቻቸው እንዳይሰሩ መርዘዋቸው ነበር። ስለዚህ የእግዚአብሔርን ስራ ለመስራት ለዘሩባቤል ከባድ አልነበረም፣ ቀላል አልነበረም።
የእግዚአብሔር ቃል ሲናገር ስፔሲፊካሊ ምን ብሎ ነው የሚናገረው? ተራራ ሆኖባቸው ነበር። That's why እግዚአብሔር አምላክ መጣና በትንቢታዊ መንፈስ ይሄ በዘሩባቤል ፊት የቆም ካንተ ተራራ ሆይ ምንድነህ? እስካሜን አሜን። በማን ፊት የቆምክ? በዘሩባቤል ፊት የቆመ ተራራ ኮ ሊትራል ተራራ አይደለም። ተራራው ምንድን ነበር? እነዛ ሰዎች ነበሩ የእግዚአብሔርን ሥራ ያከበሩባቸው በፊታቸው የቆሙ። እነዛ ሰዎች ነበሩ የእግዚአብሔር ሥራ እንዳይሰራ የሰዎችን ልብ ያከበዱ ነበሩ። እነዛ ሰዎች ነበሩ በኔትወርክ በመናምን በቃ ኢንፊልትሬት አድርገው ሰዎችን አሜን እንዳይሉ ለእግዚአብሔር ሥራ እንዳይነሱ መንፈሳቸው እንዳይነቃቃ በጣም ኃይለኛ ነገር ያደረጉ ነበሩ። ናው አስቸገረው ይሄ ነገር። ሲያስቸግረው እግዚአብሔር ጣልቃ ገባና መፍረድ ነበርበት። አንተ በዘሩባቤል ፊት ቆመህ ታላቅ ተራራው ምንድነህ? እስኪ ባካችሁ አሜን አሜን። ደልዳላ ሜዳ ተሆናለህ። ዞር አለና ለዚህ ሰው ሲናገር ምን ብሎ ተናገረ? በኃይልና በብርታት አይደለም በመንፈሴ ነው እንጂ በመንፈሴ ነው እንጂ። ወረድ ብላችሁ ስትመለከቱ እግዚአብሔር ቃል ትውልድ ሁሉ ሞገስ ሞገስ ይያለ መደምደሚያውን ድንጋይ ያውጣል። ግሬስ ግሬስ ይያለ ትውልድ ሁሉ ሞገስ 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 ይያለ። እያማረብህ የምትለው እያማረብህ የምትሰራው ስራ እንጂ ማቀተንከ በቀተንቀጥቀጥህ ትዳርህና ተኑሮህና ህይወትህና አብደህ የምትቀርበትን ስራ እግዚአብሔር አሰጠህም። እንዴ ያለቀስከ የምትሰራውን ስራ እግዚአብሔር አሰጠህም። ይልቁንም በዲዘርንመንት ቆመ ተራራውን የምትገለብጥበት እግዚአብሔር ጸጋ ባንተ ላይ ሲባካቸው አሜን አሜን። for a minute the micro second እግዚአብሔር በጠላቶች ፊት እንድታለቅስ እንድትጨነቅ የሰጠህ አገልግሎት የለም። አለስ ማርታን ካሎን ኮስተካር ምንድነው የምትታወቂ? ምንድነው የምትጨነቂ? ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ማይ ገነስ። ስለዚህ ዛሬ መንፈሳችን እንዲነቃቃ ኢንካሬጅ ላደርጋችሁ ፈልጋለሁ። ስለዚህ ወደ ተራራዎቻችሁ ተናገሩ። አንድ ቃል እግዚአብሔር የተናገረን ነገር እግዚአብሔር የተናገረሽን ነገር በተራራ ፊት ቆመህ አድረስ አድርገው። ሃሌሉያ። ምን ማለት መሰላችሁ? አንዳንድ ጊዜ አይ ሃፍ ቱ አድሚት ከእናንተም ጋር ስማማል። አንዳንድ ጊዜ ከእግዚአብሔር ይልቅ ትልቅ መስሎ የሚታይ ተራራው ሪል ትነካዋለህ፣ ትዳሰዋለህ፣ ታየዋለህ፣ ትሰማዋለህ። ሁሉ ነገር ሪል ነው። ስለዚህ አቅምም ጉልበትም ያንሳል፣ ትንሽ ሰው ትሆናለህ። ስለዚህ ለእናንተ ያለኝ ምክር ይሄ ተራራው እንዲህ ሲያድግ አይንህን ከተራራው ላይ አንሳና በእግዚአብሔር ላይ አድርግ። በተራራው ላይ ግን ቃልን አውጣበት። እግዚአብሔርን እያየህ ተራራውን አናግረው። እስኪ አሜን አሜን። እጆቻችሁን ከፍ አድርጉና እግዚአብሔርን ያለው ተራራዬን አናግረዋለሁ ብሎ እግዚአብሔር አምላክ የተባረከ ነው። ተራራውን እያየን እግዚአብሔርን ማናገር አንችልም። ምክንያቱም እኛ we are humans limitations አሉ። አቅማችን ልባችን መጽሐፍ ቅዱስ ሲናገር ስለምታዩት ነገር ስለምትሰሙት ነገር ተጠብቆ አይደለም። ስለዚህ በአይናችንና በጆሮአችን የሚገባው ኢንፎርሜሽን ፊልተር ማድረግ የሚችል ብቃትም አቅምም የለንም። ስለዚህ ሁሌ እንረዳለን። ስለዚህ አትመልከተው ተራራውን፣ አትመልከተው ሁኔታውን። የእምነት አይኖች ግን አሻቅቦ ጌታን እንመልከተው። ተራራን ግን አናግረው። አንተ ተራራ ሆይ በነፊት ምንድነህ? ደልዳላ ሜዳ ትሆናለህ። ስማችሁን አስገቡና አንተ ተራራ ሆይ በነፊት ምንድነህ? በኃይልና በብርታት በጸጋ ነው። At the end መጨረሻ ላይ ሰው ሁሉ ይያይ ፍጥረት ሁሉ እየተመለከተ 5 years from now የጀመርከው ትምህርት ወደ graduation ስትሄዱ መነሳንሶቻችሁን ከግራው ወደ ቀኝ አርጋችሁ ወር ፎርሙላችሁ ታበቁ ያለ ዘመናት ማድ ያጨበጨበ ምን ይያለ አይ ትውልድ ሁሉ ይያይ እንደሚሆን ድንጋይ ታወጣለህ። እግዚአብሔር አምላክ የተባረከው ሪቫኑን ትቆርጣለህ። ትውልድ ሁሉ ይያይ ያን ድሪም ያደረከውን ነገር ተገባበታለህ። ምን ስትሆን አይንህን ከችግሮች ላይ አንስተህ እግዚአብሔር ላይ ስታረክ አንደበትህ ግን በችግር ላይ መናገር ስትጀምር ይሄን ተራራ ተነቅለህ ወደ ባህር ተወርወር ብትል ምን ይሆንልሃል? ይሆንልሃል ሳትጠራጠር። እምነትህ በውስጠኛው ሰውነት ስትሬንግዝ ጠንክሮ ማለት ነው አቅም አብጅተ ማለት ነው። እምነትህ ደግሞ የሚጠነክረው እንዴት ስትሆን? ቅድም እንዳልኳችሁ በእግዚአብሔር ላይ ስናርፍ። እኛ እንዳለፉት አባቶች አይደለን የማይለያለው ቅድም እነሱ በዓለም አመናቸው ጠግመ ነው በምድረ በዳ ቀሩ። እግዚአብሔርን ማልኩኝ አንዳቸው ማይገቡም ብያ። እኛ ግን ያመንን ምን እንሆናለን? ወደ ረፍቱ እንገባለን። ወደ ረፍቱ ከገባ በኋላ ቃልህ በተራራው ላይ ይተከልበታል። እስኪ ባካችሁ አሜን። እኔ በጣም እርግጠኛ ሆኜ ልናገር በዚህ ሰዓት እግዚአብሔር አምላክ የተባረከው በቃልህ ላይ እግዚአብሔር አምላክ ክብደትን ይጨምራል በዚህ ቀን። እስኪ አሜን አሜን። ግን ከረፍትሽ ሆነሽ ተናገር፣ ከጭንቀት ሆነሽ ተናገር። እረፍ በእግዚአብሔር። ተራራውን እያያት ምን ናገራችሁ? ይሎ ጎማል አፍያዛል
እግዚአብሔርን ይያየ ግን በተራራው ላይ አቀም ይበዛል። ዳዊት ለዚህ ኮ ነው የሚናገረው መጽሐፍ ቅዱስ ላይ ሲናገር እንዳልታወክ ሁሉ ጊዜ በቀኛ ያዋለሁ። አሜን አሜን። ማንን ነው ማየው? ችግሬን አይደለም ዳግ ጎልያድን አይደለም ማንዴት ተናገራላ you can't አሜን። እነተኞች ነው አይደል? እነተ እናገርካል አትችልም። ችግር ይያየ ረብጣ የተከመረ ነገር ዘጋ ቆማ አትችልም። የምትችለው ነገር ግን ተው እሱ ላፍታ። ሃሌሉያ። አይኖቼ ወደ አንተ ናቸው ኢየሱስ ክርስቶስ ጌታ። አምልከው በችግር ፍት እግዚአብሔር። ጧት ጧት ፕሮግራም አለን ከ9 ሰዓት እስከ 10 ሰዓት በስልክ ፕሮግራም ላይ የኔ ፕሮግራም አለኝ ከሰኞ እስከ አርብ። ምናልባት ከነገ ጀምሮ በዩቲዩብ መለቀዋለሁ እሱን እንደዚህ ላይቭ እናረጋዋለን ከሌሎችም ሰዎች ጋር እንካፈላለን ይሄን ዘገባ። ለዚህ የማረገው ነገር ምንድነው ሁሉ ጊዜ the first 5 10 minutes ወሰዱና ከችግሮቻችሁን ተውና አምልኩት እግዚአብሔር። አምልኩት መዝሙር ከፍቼ አንዳንድ ሰው አው ትንሽ ሪሊጂየስ የሆነ ባክግራውንድ ያለው ሰው እንዴ ልጸልይ መጥቼ መዝሙር ያሰማኛል እንዴ ሊል ይችላል። ልጸልይ መጥቼ መዝሙር ምን ይሰራልኛል ይሄ ቤቴ ከፍቼ ያሰማል? ኖ ይያልኩ ያለው እኮ እኛ ተነስተን እንደው በካቻ ቤቴ በመናመን ምን ተብዞ ምን ፈታው ትልቅ ብሎን የለም እዛ ያለው አንድ ነገር እስኪ አንድ ላይ ሆነን ጌታን እናመስግነው ከፍ ከፍ እናርገው። ቢፎር ዩ ኖው ኢት ዞር ስትል ወደ ቤቴ ጎራ ስትንጎዳጎድ ቅድም ያስጨነቀና የከባበደ ነገር ተፈትሾት በቃ ቤቱን ጠራጎ እግዚአብሔር አምላክ አጽንቶልታ። ምን ስለሆነ እግዚአብሔር አምላክ ስለተመለከ አይኖቻችን በእግዚአብሔር ላይ ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ከፍ ከፍ ማድረግ ስለዚህ ምን ይያልኩኝ ነው ምንም ያህል ይከበደ ምንም ያህል ይገዘፈ ትልቅ ጠላት ያለን ቢመስለን ከችግር ከከበደ ጠላት በላይ የከበደ አምላክ አለ። አሜን። መጽሐፍ ቅዱስ ለእግዚአብሔር የሚናገር ነገር ታውቃላችሁ ከፍ ካለው በላይ ከፍ ያልክ ይለዋል። ጆቻችሁን ከፍ አድርጉና እስኪ ከፍ ካለው በላይ ከፍ ያልክ ነህ በሉት። እግዚአብሔር ከፍ ካለው በላይ ከፍ ያልክ አይገርማችሁ? እኔ በይቅርታ አድርጉልኝ አንዳንዴ እንድንቀ እኔ ኮሄን መጽሐፍ ቅዱሴን አሁን የማነበው መጽሐፍ እንዲህ ብዬ ነው ማስበው። አንዳንዴ አንድ የሆነ ቀን እኮ እግዚአብሔር ወይ ከአፍ ይወጣ ቃል ነው ይቃል አንተ በአፍህ የተናገርከውን ቃል እንድናገር ፈቀድክልኝ። የሆነ ዛሬ እኮ ባለማችን ላይ ክቡር ጠቅላይ ሚኒስትር እንደተናገሩት ይባላል። ሰዎች እንኳን የሰዎችን ነገር ኮተርቀው ልባቸው እየሞቀ የነገራቸው ማዳመቅ ያደርጉታል። እኔና እናንተ እኮ በእጃችን ላለው የልዑል የእግዚአብሔር ያምላካችን ቃል ቃልህ በሰማያት ለዘላለም ጸንቶ ይኖራል ይላል እግዚአብሔር ቃል ሲናገር ከምንም ችግር በላይ ሁሉ ጊዜ ለዘላለም ቆንቶ ጸንቶ ይኖራል። ስለዚህ ይሄን ቃል ተናገሩት በችግሮቻችሁ ፊት። ችግርህን አትመልከተው ሁኔታዎችን አትመልከተው። አንድ በጣም እኔን ልናዘዝ እኔን ችግር ማይድ ማልፈልገው ነገር እኔ ችግር ይሄ ደም ምናምን እንትን በጣም በጣም የተጎዳ ሰውነት ምናምን አልችልም ማየት የታመመ በጣም ሰው ማየት አልችልም በቃ ይሄ እንትን አለብኝ አይ ዶንት ኖ ከቅርብ ጊዜ ጀምሮ ነው የሆነብኝ ድሮ እንደዚህ እንኳን አይመስለኝም። እና እንደ አብሮሽ ደግሞ በጣም ጎበዝ ናት እንደዚህ አይነቱን ነገር መታሰት ነገር እንዲህ ሆኖ ዲቴይል ነገር ነው ቁስሉን ትስልብኛለች ፊቴ ላይ እና እኔ ደግሞ በቃ ነው አልችልም እና አንድ ጊዜ ላንድ ለእግዚአብሔር ሰው ነገርኩት እንደዚህ አይነት ኦ እግዚአብሔር አምላክ በሆነ ጸጋ ሊገልጥህ ነው እንደዛ የምትፈራው እንደዛ የምትጸየፈው ነገር ካለ በውስጥህ ፕሮብሊ እግዚአብሔር ፎርስ ባንተስ ሊያልፍ ነውና ተዘጋጅ አለኝ። አሜን ብዬ ተቀብያለሁ። ምን ልላችሁ ፈልጌ ነው ከማልችለው ነገር ጋር ይችላል ብዬ ግን እንትን እንደ ውስጥ እየተገለባበጠ መጥቼ እጄ መጫን አልችልም። አይኖቼን ጨፍኜ እግዚአብሔርን እያየሁ ይሄን ነገር ተከክር ማድረግ ይችላል ይሄን ነገር አንተ ሰራው ከኔ አቅም በላይ ነው የኔ አቅም እኔ ውስንነት እንደው ለእናንተ ተናግሬያለሁ እንኳን ለእግዚአብሔር አልችልም። አይ ካንት ሊሚቴሽን አለው ሰው የራሱ የሆነ ገደብ አለው አልችልም። ኢሞሽናሊ ቶሎ የአርቱም ነገር ስላለ ነው መሰለኝ ውስጤ በውስጤ አርቲስት ነኝ በውስጤ የኪነ ጥበቡን አለማደንቃለሁ። ስለዚህ አልችልም በጣም ስስ ነው በአንዳንድ ነገሮች ላይ። ስለዚህ አይኖችን ወደ እግዚአብሔር ቶሎ አዞራለሁ። ቴክር አድርገልኝ አንተ ያነጋ እግዚአብሔርም ደግሞ ሲያሳፍረኝ አላየሁም። እግዚአብሔር አምላክ ይረዳል። እስኪ ኢየሱስ ጌታው እንደገና ኢየሱስ ጌታ ነው። ስለዚህ ይሄን ቃል ተናግሬ ልጨርስ ኤፌሶን ምዕራፍ 4 ምዕራፍ 6 ቁጥር 10 ላይ በጌታና በኃይሉ ችሎት ይበረታችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ ልበሱ
ክብር ለኢየሱስ ይሁን። አሁን የእግዚአብሔርን ቃል ሁሉ አስታችሁ ለብሳችሁ በኃይሉ ችሎት ይሄን ተራራ ግጠሙት። ዘሩባቤል ተራራውን እንደገጠመው የእግዚአብሔር ትንቢታዊ ቃል እንዳፈረሰው ጸጋው እንዳሻገረው እኔና እናንተንም በዚህ ዘመን የትኛውንም ትልቅ የምንለውን ተራራ የሚያሻግር የእግዚአብሔር ጸጋ አለ። ኤፌሶንስ ምንም ይናገረው በዚህ ቦታ ላይ በጌታና በኃይሉ ችሎት ይበረታችሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ በእኛ ያለው ጨርሱልኝ በዓለም ካለው ይበልጣል፣ ባንቺ ያለው በዓለም ካለው ይበልጣል፣ ባንተ ያለው በዓለም ካለው ይበልጣል። ስለዚህ አርምድሁን ታጠቁ ልበሱልኝ። መታጠቂያውና መልበሻውን ቦታ ባለፈው ነገር ያለው በዚሁ በጸጋ ትምህርት ላይ የተጋነው ይያችኋል። ፌሎሺፕ የምናደርግበት ከፓወሩ ጋር የምንነካካበት ቦታ አለ። ልብስ የሚለበሰው እዛ ጋር መንፈሳዊ ልብስ የሚለበሰው መንፈሳዊ ልብሳችን ፌሎሺፕ በመናረግበት ከእግዚአብሔር ሐሳብ ጋር በጓዳችን ልብስና በተራራችን ፊት መቆም ይችላል። በጌታና በኃይሉ ችሎት ይበረታችሁ። በእኛ ያለው ባለም ካለው ይበልጣል። አንድ በጣም ኢንተረስቲንግ ጥቅስ ልናገርና ልጨርስ። እቺን ወሰዳት ቤታችሁ ውስጥ አንደርላይን መጻፍ ቅዱሳችሁ እናንተ የሆነ ሰው አንደርላይን አድርጉበት። አማርኛው ትንሽ አልተመቸኝም አተረጓጎሙ። በብዙ ሌሎች መጻሕፍቶች ላይ ገብቼ ሌላ ሆኖ አግኝቻለሁ አተረጓጎሙ እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 14 ላይ የሰው ነፍስ ህመሙን ይታገሳል፣ የተቀጠቀጠን መንፈስ ግን ማን ያጠነክረዋል? የእንግሊዝኛው መጽሐፍ በጣም ኮንሲስተንት በሆነ ማለትም ስለ ሶል አይደለም ስለ ነፍስ አይደለም የሚናገረው ምን ይላል? The strong spirit of man sustains him in bodily pain or trouble. Sustains him in bodily trouble and pain. The spirit of man. Yes, how manifest? በውስጣችሁ ቀደም እንዳለው የውስጠኛው ሰውነት መንፈሳችን ሲጠነክር የእግዚአብሔርን ጸጋ አክሰስ ማድረግ ጀመረ። የእግዚአብሔርን ጸጋ አክሰስ ማድረግ ሲጀምር ደግሞ በየትኛውም የህመም አደባባዮች ላይ ጠንካራና ብርቱ ሰው ተቆማል። የሰው መንፈስ ህመሙን ይታገሳል። የሰው መንፈስ የተገነባው መንፈስ የትኛውንም ህመም ሊጥልህ የመጣው ሊያንገዳግር የመጣው አዎ እንትና በሆነ ቀን ችግሩ ተፈጠረበታል፣ እንትና በሆነ ቀን ከሥራ ተባረዋል፣ እንትና ትዳሩ ፈርሷል፣ እንትና ትዳሩ ፈርሷል፣ እንትና ከሰዎች ጋር ተጣልቷል፣ እንትና እንደዚህ ያጋጥሞታል። ብዙ ሰዎች ብዙ ነገር በግራና በቀኝ ታሪክ የምትሰሙት ነገር የበዛ ሊሆን ይችላል። አንተ ጋር ግን እንዳይደርስ የውስጠኛው መንፈስህን እግዚአብሔር ሊያጠነክረው ይፈልጋል። የሰው መንፈስ ህመሙን ምን ያረጋዋል? ይታገሳዋል። እግዚአብሔር አምላክ የተባረከው። እንዴት አድርገን ነው ይሄንን ነገር ማድረግ የምንችለው? እኔ ስለራሴ ብዙ እንዲህ አይነት ንካሪ ያለኝ አይመስለኝም። ስለዚህ ምንድነው ፓስተር ይያልከ ያለው? ጉድ እን ጥያቄ ስለጠየቃችሁ ደስ ብሎኛል። መልሱ ምን ነው? ያዕቆብ ምዕራፍ 1 ቁጥር 5 ላይ ከናንተ ማንንም ጥበብ ይጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለርሱም ይሰጣዋል። የለኝም አትበል። ዛሬ ባይኖርህ የሚሰጥ አምላክ አለ። ዛሬ አቅምና ጉልበት ራደ ከውስጤ ምንም የለኝም ብለብትል የሚያስታጥቅ ጌታ አለ። እስኪ አሜን አሜን። ከኔና ከናንተ የሚፈልገው አንድ ነገር ከናንተ ማንንም ጥበብ ይጎደለው ቢኖር እንዴት ልኑር በዚህ ምድር ላይ? እንዴት አቀምና ብቻ በተራራዬ ፊት ልኖር? አክሰስ አድርጌ አንተን ጸጋ በችግሮች ፊት ተጣርቼ እቺን ቀን ልኖር ብለን የምናልፍበት አቅም ያጣን ሲመስለን ከኔና ከናንተ የሚተበቀው ግልጽነት ብቻ ነው። በእግዚአብሔር ፊት ራሳችንን ግልጽ አድርገን እግዚአብሔር ሆይ እርዳኝ፣ አቅሜ በዚህ ነገር ውስን ነው፣ አቅሜ ደካማ ነው። ስለዚህ አንተ ካልረዳኝ፣ አንተ አቅም ካልሆንከኝ ይሄን ነገር ልሻገረው አልችልም ብለን ስንል የእግዚአብሔር አምላካችን መንፈስ ይረዳናል። ክብር ለኢየሱስ ይሁን። ለደካማው ኃይልን ይጨምራል፣ አቅም ለሌለው ጉልበትን ያበረታል። እግዚአብሔር ቢፎር ዩ ኖው ኢት ትውልድ ሁሉ እያየ ጸጋ ጸጋ ሞገስ ሞገስ እያለ መደምደሚያ ድንጋይ ታወጣል። ለምን? በኃይልና በብርታት አይደለም፣ በምን እንጂ። መንፈሱን ታፓርጋል። መንፈሱ እንዴት መጣልህ? ውስንነትን አውቃለሁ። ስደክም እኔ ያኔ ብርቱ ነኝ፣ በድካሜ የእግዚአብሔር ኃይል ይገለጣል ሐዋርያው ጳውሎስ ነው። ስለዚህ ድካምን ማወቅ በጣም ጥሩ ነው። ከመላላጥ ከመንፈራገጥ ብዙ ይጠብቀናል። እግዚአብሔር አምላክ የተባረከው። ዮሐንስ 6 ምዕራፍ 20 ምዕራፍ 6 ቁጥር 29 ላይ ሄዳችሁ ቤታችሁ ማንበብ ትችላላችሁ።
እንድንድን ምን እናድርግ ብሎ ጠየቁት ጌታን። ምክንያቱም እኛ ብዙ ጊዜ ስራን ነው የምንፈልገው ማድረግ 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 ነው። ስለዚህ ምን እናድርግ ታዲያ መዳን እንፈልጋለን ምን እናድርግ ብሎ ሲናገሩት የምታረጉት ልንገራችሁ አላችሁ ጌታ። አዎ የምታረጉት እንግዲያውስ ዮሐንስ ወንጌል ምዕራፍ 6 ቁጥር 20 ስንት ላይ ነው? 29 ላይ እመኑ። ስለዚህ እምነትን ምን እናድርግ? ስራችን እናድርግ። እምነት ስራችን ይሁን፣ ሌላ ስራ አይደለም። እኔና እናንተ በጥረትና በግረት የምናደርገው ነገር አይደለም። በራሳችን ሜሪት በራሳችን ይሄ ለተንት ፓወር በራሳችን የስብዕና ግንባታ አቅም ውስጥ ያለ ነገር ሳይሆን በእግዚአብሔር ባለ ዕውቀት በእግዚአብሔር ባለ ቃል በእግዚአብሔር ቃል ባለ መንፈስ ራሳችንን ገንብተን በችግሮቻችን ፊት ኢየሱስን ነው። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው እንደገና። ኢየሱስ ጌታ ነው። ስለዚህ ከተጨናነቅን አንዳች ነገር ከእግዚአብሔር ዘንድ እናገኛለን አይምሰልም። ከተረበሽን አንዳች ነገር እናገኛለን አይምሰልም። ያዕቆብ መልእክት እንደዛ ነው የሚለው ምዕራፍ 1 ቁጥር 6 እና 7 በሁለት ሐሳብ ለሚያነክስ ከእግዚአብሔር አንዳች የሚያገኛ አይምሰልም ይላል። ጭንቀት ካለ አፕሮች አቮይዳንስ ኮንፍሊክቶች ካሉ ይሄ መወካከብ ካለ የለም ሰላም የለም ምረፍት የለም በዛ ውስጥ። ስለዚህ ጸጋ እጁን አንስቷል። ጸጋ ፉሊ በእኛ ውስጥ ስራ እንዲሰራ ካስፈለገ አንድ ነገር እና ነይ እጆች የላም ልኳን ሲቻለ ተራራይን አላይ ተራራይን ግን ምን አደርገዋለሁ አናግረዋለሁ። ተራራይ ድምፄን ይሰማል። እግዚአብሔር አምላክ ተበል ነው የሚለው ተራራ ተነቅለ ተወርወር ብትለው ይሰማል። አይኖቼ ግን በማን ላይ ናቸው? በእግዚአብሔር ላይ ናቸው። አሁን በዚህ ይገባናል ይመስለኛል። አንዳንድ ዘማሪ አንዳንድ ሰባኪዎች ብዙ ጊዜ መድረክ ላይ አይኖቻቸውን ጨፈኑ ነው የሚያደርጉት። ምክንያቱም አንዳንድ ሰው ተራራ ነው የሚሆንባቸው። እዚህ በቃ እንዳታመልኩ ነገ ውስር ነው የሚያደርግባቸው። አሃምን ምን ልኮት እንደሚያመጣ ታቁም። አንዳንድ ቤተክርስቲያን እኮ የሁሉም አይደለም ማን። ስለዚህ አንዳንድ አይኖችን ጨፍነ በእግዚአብሔር ፊት አክሰስ ታደርጋለህ። አይኖችን ስትከፍት ትላንትና የፈራኸው የደነገጥከው ነገር የለም። አሁን እግዚአብሔርን ብቻ በዙፋኑ ታየዋለህ። ጌታ ኢየሱስ ጌታ። አይኖቻችሁ በማላይ ይሁን በእግዚአብሔር ላይ ቃላችሁን በተራራዎቻችሁ ላይ በችግሮቻችሁ ላይ ስትመለስ ታጠዋለህ። ኔክስት ዊክ ስንመጣ እግዚአብሔር አምላክ ደልድሎት ያሻግረናል። በሚቀጥለው ሳምንት መታዘዝ በሚለው ሐሳብ አንድ ነገር ከእናንተ ጋር እናገራለሁ። ቆመ ያጭ ጸሎት እናድርግ። ትንሽ ጊዜ ወስጃለሁ ዛሬ። ክብር ለኢየሱስ ይሁን። ተነስተን በእግዚአብሔር ፊት አጭር ጸሎት እናደርጋለን። ሃሌሉያ ሃሌሉያ ሃሌሉያ። እጆቻችሁን አንሱና አንድ ነገር በሉት። በዚህ ቀን ይህን ቃል ሰምተን ከቃሉ ጀርባ የሚተጋ የእግዚአብሔር መንፈስ እንዲረዳን ለምልክት እጆቻችሁን አንሱና በቸገረኝ ነገር ላይ ኮንፊውዝድ በሆንኩበት ነገር ላይ ጋይዳንስ በምፈልግበት ነገር ላይ በራሴ ጥረትና ግረት እስከዛሬ ድረስ በተውተረተርኩበት ነገር ላይ ዛሬ እጆቼን አስቼ እጄን ላንተ አነሳለሁ፣ ፈቃዴን ላንተ አስገዛለሁ። ያንተ ሀሳብ ህይወቴን ይግዛው፣ ጸጋ ህይወቴን ይቆጣጠረው፣ በመንገዴ አንተ እለፍ በሉት። በዚህ ጠዋት ስጡት አንድ ደቂቃው ስብና በምንም ነገር በህይወታችሁ ላለ ነገር ስለ ቤታችሁ፣ ስለ ኑሯችሁ፣ ስለ ስራችሁ፣ ስለ ትዳራችሁ፣ ስለ ጤንነታችሁ፣ ስለ አገልግሎታችሁ፣ ስለ ሪሌሽንሺፓችሁ፣ ስለ ምንም ነገር በጸጋ እንጂ በአንተ ብርታትና በአንተ ጉልበት ሊጀመር የማይገባው ነገር ሊሆን የማይገባውን ነገር አትግባበት። እጆችን አንሳና ስጠው ለጌታ። እሱ ስለ እናንተ ያስባል ይላል እግዚአብሔር ቃል። ስለ አንቺ የሚያስበውን ጌታ አስገብ፣ ስለ አንተ የሚያስበውን ጌታ አስገባው። እናንተ ወደ እረፍቱ ግቡ። ሃሌሉያ። ኦ መንፈስ ቅዱስ እናመሰግናለን። በዚህ ጠዋት እንዲህ ባለ ሁኔታ ጣፋጭ ሆነውን ጌታ እግዚአብሔር አምላክ አሮማህን፣ ሽታህን፣ መዓዛህን በማዕከላችን እያደረግ እንድናውቅህ፣ እንድንከተልህ፣ እንድናመልክህ፣ እንድናነግስህ፣ ከፍ እንድናረግህ፣ ከእረፍት ጌታ እግዚአብሔር ሆይ እንድናገለግልህ፣ ከእረፍት ጌታ እግዚአብሔር አምላክ ሆይ አንተን አንተን ማለት እንጂ እግዚአብሔር አምላክ ሆይ እግዚአብሔርም ከጠላቶቹ ሁሉ ባሳረፈው ጊዜ ይላል በኢየሱስ ክርስቶስ ቅዱስና ዘላለም ዋስም የእረፍት ጊዜ ስለመጣል በጸጋና በጸጋ ብቻ እንጂ ጌታ እግዚአብሔር አምላክ የኛ አንድም ነገር ከእንግዲህ በኋላ ባለው የህይወት ታሪካችን ምዕራፍ እንዳይጻፍ በኢየሱስ ክርስቶስ ቅዱስና ዘላለም ዋስም እኛነታችን ላንተ አሳልፈን ሰጠ። በዚህ ሰዓት እጆቻቸውን፣ ልባቸውን፣ መንፈሳቸውን ወደ አንተ ላጠጉት ላቀኑት ሁሉ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ቅዱስና ዘላለም ዋስም እጁንም ጭኖ ባረካቸው እንደሚል እጅህን ጭነህ እንድትባረካቸው ይሄንን ጉባኤ እግዚአብሔር አምላክ ሆይ ኦንላይንም ላይ እየተከታተሉ ያሉትን ሁሉ ለታመነው እጅ ለመንፈስ አደራ አሳልፈ ይሰጠው። ስለምታደርገውና እያደረግከው ስላለው ነገር ሁሉ ተባረክ፣ ከፍ ከፍ በል በኢየሱስ ክርስቶስ ቅዱስና ዘላለም ዋስም።
እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ። ሰላሙንም ሁሉ ይስጣችሁ። በአብ ወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይ። አሜን አሜን። መልካም ሳምንት። የበረከት ሳምንት ይሁንላችሁ። እግዚአብሔር አምላክ ይባርካችሁ። ቴንክ ዩ። እስካሁን ድረስ በነበረው ፕሮግራም እንደተባረካችሁ እናምናለን። እንግዲህ የፕሮግራማችን ተደራሽነት ለሌሎችም ሰዎች እንዲሆን ላይክ እና ሼር እስካሁን ድረስ በነበረው ፕሮግራም እንደተባረካችሁ እናምናለን። እንግዲህ የፕሮግራማችን ተደራሽነት ለሌሎችም ሰዎች እንዲሆን ላይክ እና ሼር ያደረጋችሁ ሰብስክራይብ ያደረጋችሁ በዩቲዩብ ቻናላችን ሌሎችንም አብረን ወንጌል እንድንደርስ እንድትተባበሩ እንጥሪ አስተላልፋለሁ። የእግዚአብሔር አምላካችን ጸጋ ከሁላችሁ ጋር ይሁን።